ستورم بودي سپری بطل ایعی مات لوندو چنناسی تو چک اربا بودی سپری که ایتم تریدی ستورم بودی سپری که ایتم በጉራጌ ዞን የሚገኙ ሙስሊም ማህበረሰቦች ተጽኖ የደረሰባቸው መሆኑ ተገለጸ። ከአገልግሎት ውጪ በሆኑ ቁርጥራጭ ብረታ ብረቶች ተሽከርካሪዎች ማሽነሪዎች ሽያጭ ላይ የዋጋ ማሻሻያ ተደረገ። ክርስቲያን ኖራንዶ ከአልናስር ቡድን ጋር ስምምነት ለመጨረስ ሪያድን ገባ። ኳታርና የተባበሩት አረብ ኤምሬት የእስራኤል ብሔራዊ ደህንነት ሚኒስተር ባልአቅሳ መስጂድ ላይ ያደረሰውን ጥቃት በጽኑ አወገዙ። ማላዊው በኮሬላ በሽታ ምክንያት ትምህርት ቤቶችን ተዘግተው እንዲቆዩ ወሰነ። السلام عليكم ورحمة الله وبركاته يا بلال مراجعات جمرال كمراجع تجاي إمام محمد نين كده نودا درجنا ومراجع سنامرة بقراجي زون يمي جنو مسلم هبر سبوش تذكرو يدر سبات شو مهون تجلت بقراجي زون إن مور وردا جون شريلاي مسلم هبر سبوش لاي تذكرو يتدر رجع بات شو دهونه لما وكم تشلو عليه ولا تنا درجة تماريو تجاب كلو لقاتشو التمارون بميل كلفة أمت مع جوارجا جمرو بتمرتبت كبار تذكرو سيدر سبات شو مكو የቱም ይታወሳል። ሆኖም ይህ ጉዳይ እስከ ፌደራል መጅሊስ ድረስ መጥቶ ጉዳዩ መፍቴ ከተሰጠው በኋላ በሰሞኑ ይህ ርዕስ ዳግም ሙስሊም ተማሪዎች ላይ ያለ ሂጃብ እንዲማሩ የማስገደድ ስርዓት ሴት ተማሪዎች ላይ እየደረሰ መሆኑን መረጃዎችም አመላክቷል። ይህን ተከትሎ ለተማሪዎች የማማር መብታቸው እንዲከበር ድምጽ የሆኑ የአከባቢ ሙስሊም ማህበረሰቦች ላይ ድብደባና እስራት በማድረስ ስልጣንን ያለ አግባቡ እየተጠቀሙ መሆናቸውን ከአከባቢ ነዋሪዎች የተገኘው መረጃም አመላክቷል። ሙስሊም ተማሪዎች ላይ የደረሰ ያለውን እንግልት የሚቃወሙ ሁሉ ስርዓት የደረሰባቸው እንደሚገኝ ነው መረጃዎቹ ያመለከቱት። ሆኖም ይህ ጉዳይ የፌደራል መንግስት በጉዳዩ በአጽንኦት እንዲመለከተውም ነዋሪዎችም ጥሪ አቅርበዋል። ከ43 ሚሊ ሊትር በላይ የፓልም የምግብ ዘይት ግዢ መፈጸሙም ተገለጸ። ህብረተሰቡ በተመጣጣኝ ዋጋ የምግብ ዘይት እንዲያገኝ በጅቡቲ ከሚገኘው ጎልደን አፍሪካ ካምፓኒ የ43 ሚሊ 37412 ሊትር የፓልም የምግብ ዘይት ግዢ መፈጸሙን የገንዘብ ሚኒስቴርም አስታውቋል። የግዢው ውል የተፈራረሙት የኢትዮጵያ የንግድ ስራዎች ኮርፖሬሽን የኢትዮጵያ ኢንዱስትሪ ግብአቶች ልማት ድርጅት ሲሆኑ ለግዢው የሚውለው የ69 ሚሊ 84440 የአሜሪካን ዶላር ለኢትዮጵያ ንግድ ባንክ ዋስትና የተሰጠ የገንዘብ ሚኒስቴር መሆኑንም አስታውቋል። የምግብ ዘይቱ ግዢ በአንድ አመት የክፍያ ጊዜ የሚፈጸም ሲሆን ይህ የሀገር ውስጥ የምግብ ዘይት ዋጋን ለማጣራት ታስቦ የተፈጸመ ግዢና ያስተባበረው የገንዘብ ሚኒስቴር የግዢው ለተፈራረሙት ለኢትዮጵያ የንግድ ስራዎች ኮርፖሬሽንና ለኢትዮጵያ ኢንዱስትሪ ግብአት ልማት ድርጅት በላከው ደብዳቤ በአዲስ አበባ ከአዲስ አበባ ውጪ ከተማ ውጪ እሽግ የፓል ምግብ ዘይቶችን የመሸጫ ዋጋ ማሳውጧል። በዚህ መሰረት የአዲስ አበባ የፓልም ምግብ ዘይት መሸጫ ዋጋ ባለ 3 ሊትር በጀሪካን 317 ብር፣ ባለ 5 ጀሪካን ደግሞ 510 ብርና ባለ 20 ሊትር ጀሪካን ደግሞ 2003 ብር መሆኑን ታውቋል። ከአዲስ አበባ ውጪ ያሉ ከተሞችን በተመለከተ ርቀትን ታሳቢ በማድረግ የትራንስፖርት አገልግሎትን ክፍያ ታሪፍ በኩንታል 60 ሳንቲም በ1 ኪሎ ሜትር መሆኑን ታሳቢ ተደርጎ ሽያጭ እንዲከ ናወን የንግድና ቀጠናዊ ትስስር ሚኒስቴር በተመለከተው መልኩ የክልልና የከተማ አስተዳደሮችን የሽያጭ ኮታ መመደብ ለኢትዮጵያ የንግድ ስራ ኮርፖሬሽንና ለኢትዮጵያ ኢንዱስትሪ ግብአቶች ልማት ድርጅት እንዳሳወቀ ማቅጣጫዎችም ተቀምጧል። ከወለጋ አካባቢ ተፈናቅለው ለሚገኙ ወገኖች 623000 በላይ የሚገመቱ የተለያዩ የምግብ ድጋፍም ተደረገላቸው። አህራ የተባለ ድርጅት ከወለጋ አካባቢ ተፈናቅለው ለሚገኙ ወገኖች 623000 በላይ የሚገመት የተለያዩ ምግብ ድጋፍም አድርጓል። የአህራ ኤክስኪዩቲቭ ዳይሬክተር አቶ አብዱራህማን ከማል ከወለጋ አካባቢ ተፈናቅለው በገራዶ አካባቢ ለሚገኙ 120 ህጻናትና ለ100 እናቶች ግምታቸው ከ623000 ብር በላይ የሚገመቱ 63 ኩንታል የስንዴ ድቆት 660 ሊትር ዘይትና 360 ኪሎ ግራም የለውዝ ቅቤ ድጋፍ ማድረጋቸውም ተገልጿል። ድጋፍ የተደረገው ለ3 ወር የሚሆን ሲሆን ይህ ድጋፍ በቂ አይደለም። በመጠለያ ጣቢያው የሚገኙ ሁሉም የተፈናቀሉ ወገኖችን ሙሉ በሙሉ የሚያዳርስ ባለመሆኑ ሌሎች ድርጅቶች ሊተባበሩ ይገባል ተብሏል። የደሴ ከተማ አስተዳደር ገንዘብ መምሪያ ምክትል ኃላፊ በበኩላቸው ከወለጋ አካባቢ የተፈናቀሉ 650 በላይ ተፈናቃይ ወገኖችን
በገራዶ አካባቢ ጊዜያዊ መጠለያ በመስጠትና አስፈላጊውን ሁሉ የጤና የትምህርትና የተለያዩ የምግብ እህሎችን ድጋፍ እያደረጉ እንደሚገኙ ተናግሯል። አራ ድርጅት ለተፈናቃይ ወገኖች ያደረገውን ድጋፍ አመስግነው ይሁን እንጂ የሚደረግላቸው ድጋፍ በቂ ባለመሆኑ በከተማውና በደቡብ ወሎ ዞን የሚገኙ ድርጅቶችና ህብረተሰብ ተፈናቃዮች ተደራጅተው ወደ ስራ የሚገቡበትና ራሳቸውን ችለው በቋሚነት የሚንቀሳቀሱበት የመንገድ ለማመቻቸት ሁሉም የተቻለውን ድጋፍ ሊያደርግ ይገባል ሲሉ መልእክታቸውንም አስተላልፈዋል። የተራጆች ኮሚቴ አስተባባሪዎች የደሴ ከተማ አስተዳደርና ህብረተሰብ አስፈላጊውን ድጋፍ እያደረገልን ነው፣ ነገር ግን ረጂ ድርጅቶች ለህፃናትና እናቶች ብቻ ድጋፍ ሲያደርጉ ሌሎች አካላት ያካተተ ቢሆንና በቋሚነት የምንደራጅበትን መንገድ ቢመቻችልን ሲሉ አስተያየት እንደሰጡም ተደምጠዋል። የቢላል መረጃችን አሁን እንደቀጠለ ነው። ከአገልግሎት ውጪ በሆኑ ቁርጥራጭ ብረታ ብረቶች፣ ተሽከርካሪዎችና ማሽነሪዎች ሽያጭ ላይ የዋጋ ማሻሻያም ተደረገ። ከአገልግሎት ውጪ በሆኑ ቁርጥራጭ ብረታ ብረቶች፣ ተሽከርካሪዎችና ማሽነሪዎች ሽያጭ ላይ የዋጋ ማሻሻያ መደረጉን የገንዘብ ሚኒስቴርም አስታውቋል። የብረት አምራች ፋብሪካዎች የግብዓት እጥረት ለመቅረፍ የገንዘብ ሚኒስቴርና የማዕድን ሚኒስቴር በጋራ በተለያዩ የፌዴራል መንግስት ባለበጀት መስሪያ ቤቶች የመንግስት ልማት ድርጅት የሚገኙ ቁርጥራጭ ብረታ ብረቶች፣ ተሽከርካሪዎችና ማሽነሪዎች ለብረት አምራቾች የገንዘብ ሚኒስቴር በሚወስነው ዋጋና የማዕድን ሚኒስቴር በሚደለድለው የብረት አቅላጭ ፋብሪካዎች ከቦታ መሰረጭ በሽያጭ እንዲቀርቡ ተወስኖ ወደ ስራ መግባቱም ይታወቃል። እስካሁን ድረስ የተለያዩ ብረት አቅላጭ ፋብሪካዎች ከተለያዩ መንግስታዊ ተቋማት ቁርጥራጭ ብረታ ብረቶች እየወሰዱ እንደሚገኙም ተገልጿል። ከአፈጻጸሙ ጋር በተያያዘ ብረት አቅላጭ ፋብሪካዎች ከትራንስፖርትና ሌሎች ተያያዥ ወጪዎች ጋር በተያያዘ የዋጋ መሻሻ እንዲደረግላቸው ለማዕድን ሚኒስቴር ጥያቄ አቅርበው ተቀባይነት ማግኘታቸውን ተጠቅሟል። የመንግስት ዋነኛ ዓላማ የሽያጩን ዋና መነሻ ብረት አቅላጭ ፋብሪካዎች በተመጣጣኝ ዋጋ ጥሬ ዕቃ እንዲያገኙ፣ ምርታማነታቸው እንዲጨምር፣ እንዲሁም መንግስት ያወጣ የነበረውን የውጭ ምንዛሬ ለማስቀረት በመሆኑ የአምራች ፋብሪካዎች ጥያቄ መነሻ በማድረግ የዋጋና ሌሎች ወጪዎች ማሻሻያም ተደርጓል። በዚህ መሰረት ብረት አቅላጭ ፋብሪካዎች ከአዲስ አበባ በ100 ኪሎ ሜትር ዙሪያ ከሚገኙ መስሪያ ቤቶች ውስጥ ከአገልግሎት ውጪ የሆኑ ቁርጥራጭ ብረታ ብረቶች፣ ተሽከርካሪዎችና ማሽነሪዎች ሲገዙ በሚመለከተው የዋጋ ተመን የሚገዙ መሆኑ ተመላክቷል። ሁለት የኢትዮጵያውያን ከፍተኛ ተመራማሪዎችና ቡድናቸው አዲስ የወባ መከላከያ ክትባት ማግኘታቸው ማስታወቀ። ብሮክፊል ሜሪላንድ የሚገኙ ከፍተኛ ተመራማሪዎች የወባ በሽታ ለመዋጋት ትልቅ አስተዋጽኦ ያበረክታል የተባለውን የጥናት ውጤት ለዓለምም አቅርበዋል። ቡድኑ ሁለት ኢትዮጵያውያን ሳይንቲስቶች ያካተተ ሲሆን ግኝቱም ናቹራል በተሰኘ ከፍተኛ ጥራት ያለው የምርምር ውጤት የሚወጣጣበት የታህሳስ እትም ላይም ታትሟል። እስካሁን ድረስ 90% የጸረ ወባ ክትባቶች ከወባ ትንኝ ውስጥ በሚገኙ ተዋሲያን በመጠቀም ብቻ ሲሆን ከዚህም ከፍተኛ ተመራማሪዎች ለመጀመሪያ ጊዜ ይህንን ህዋስ በቤተ ሙከራ በማምረት ውጤት የሆነውን የጸረ ወባ ክትባት ማግኘት እንደቻሉም ዘገባው አመላክቷል። የባርሴሎና የዓለም ጤና ዩኒቨርሲቲ ፕሮፌሰርና የዓለም ጤና ድርጅት የወባ ፕሮግራም ዳይሬክተርም አያይዘው ተናግረዋል። የስዊን ሳይንስ አካዳሚ ፕሬዚዳንት ፕሮፌሰር በበኩላቸው የምርምር ውጤቱ አስተዋጽኦ ተውት የቀረቡ ቴክኖሎጂዎች የጸረ ወባ ክትባት ማምረት ለሚፈልጉ የዓለም ሀገራት በቀላሉ ሊተላለፍ የሚችል እንደሆነም ተናግሯል። ሁለት ኢትዮጵያውያን በአሜሪካ ሜሪላንድ ግዛት የሳናይን ባይት ኩባንያ ከፍተኛ ተመራማሪዎች እንደሆኑም ይነገርላቸዋል። በደቡብ ኦሮሚያ አዋሳኝ አካባቢዎች ለአመታት በሸኔ ይዞታ ስር የነበሩ 7 ቀበሌዎች ነጻ መሆናቸውም ተገለጸ። በደቡብ ኦሮሚያ አዋሳኝ አካባቢ የተሰማራው ጦር በሸኔ ይዞታ ስር የነበሩ በርካታ ቀበሌዎችን ማስለቀቅ መቻሉን የመከላከያ ሰራዊትም አስታውቋል። የሸኔ ታጣቂ ኃይል የመደምሰስ ዘመቻ አካል በሆነውና በደቡብ ኦሮሚያ አዋሳኝ አካባቢዎች የተሰማራው ጦር በሸኔ ይዞታ ስር የነበሩ በርካታ ቀበሌዎችን ማስለቀቅ እንደቻለም ተነግሯል። ዘመቻውን የሚመሩት የመከላከያ ከፍተኛ መኮንን እንዳሉት ታጣቂ ኃይሉ በኦሮሚያ ክልል የሚደርስባቸውን እኩይ ጥፋቶች በመክታት የተረጋጋ ቀጠና ለመፍጠር የጸጥታ አካላት በተቀናጀ መንገድ ወደ ተግባርም ገብቷል ብሏል። በደቡብ ኦሮሚያ በሚገኙ ምዕራብ፣ ምስራቅ፣ ጉጂ እንዲሁም ቦረና ዞኖች ማዕከል አድርጎ የሚንቀሳቀሰው ጦሩ ስኬታማ ተልዕኮ ላይ እንደሚገኝ የገለጹት ከፍተኛ መኮንኑ ባደረጓቸው የተጠኑ ዘመቻዎች በሸኔ ስር የነበሩ 7 ቀበሌዎች ነጻ መሆናቸው መናገራቸውም ተዘግቧል። የተጀመረው ዘመቻ በቀጠናው ስር ያለው የሸኔ ታጣቂ ኃይል መደምሰስና የተረጋጋ ቀጠና መፍጠር ላይ ያተኮረ መሆኑን ከፌዴሪ መከላከያ ሰራዊት ድረገጽ የተገኘ መረጃም ያመለክታል።
كريستيانو رونالدو كالناصر بودن غاس مننتو لمچ رس رياد غبا پورتوغالاوي كوكوب تاچواج كريستيانو رونالدو كسعودي عربيا الناصر كلب غا يميادرغون سممنت لماصدق رياد غبطوال يا بالاندور 5 غزي ياشنفو يا 37 عامتو تاچواج تلانتا مشاش لاي بسعودي وانا كتما مغباتون زغباوچ املاكتوال تاچواچو كبيت سابوچو غا ليلتون رياد سي غبا يا كلبو پريزيدانت موسي المومر مكتلو عبد الله المورينا يا كلبو وانا سراس فصامي احمد الغاني منديهم የህፃናት ቡድኑ የክለቡ ደጋፊዎች አቀባበልም አድርጎላቸዋል በዛሬው ለት ሪያድ በሚገኘው አልናስር ሜሲል ፓርክም ስቴዲየም እንደሚገኝም ክለቡ አስታውቋል ሮላንዶ ከአዲሱ ክለብ ደጋፊዎች ጋር በሜሶር ፓርክ በይፋ ይተዋወቃል የተባለ ሲሆን በ10 ሺዎች የሚቆጠሩ ደጋፊዎችም እንደሚታደሙበት ተነግሯል ማላዊ በኮሌራ ወረርሽኝ ምክንያት ትምህርት ቤቶች ተዘግተው እንዲቆዩ ወሰነች። በደቡብ ምስራቃዊ ሀገር ማላዊ በኮሌራ ወረርሽኝ ምክንያት ትምህርት ቤቶች ተዘግተው እንዲቆዩ ወሰናለች። በሀገሪቱ በኮሌራ ወረርሽኝ ምክንያት እስካሁን 596 ሰዎች ህይወታቸው ማለፉም ተገልጿል። ወረርሽኙ 30 የሚሆኑ የዓለም ሀገራት ላይ የተንሰራፋና የሞት መጠኑ የጨመረ መምጣቱን የተባበሩት መንግስታት የጤና ኤጀንሲ ማስታውቋል። ከነዚህ ሀገራት ውስጥም አንዷ ማላዊ ስትሆን ፈረንጆቹ ከመጋቢት ወር አንስቶ እስካሁን በቫይረሱ የተያዙ ሰዎች ቁጥር ወደ 17824 መድረሱን ተገልጿል። የሟቾች ቁጥርም ወደ 3.34 በመቶ ከፍ ማለቱን የጤና ጠበቃ ሚኒስቴራቸው ማስታውቋል። በዚህም ሀገሪቱ ለበሽታው መስፋፋት መንስኤ ይሆናሉ ባለቻቸው ነጥቦች ላይ ውሳኔ እያሳለፈች የምትገኝ ሲሆን ትምህርት ቤቶችን ላልተወሰኑ ጊዜ ተዘግተው እንደሚቆዩ መወሰኗን ሲጂቲኤን አስነብቧል። ስርጭቱ እየተስፋፋ ባለበት ብላይትናይና ሎግዋን ከተሞች ላይ የሚገኙ የመጀመሪያ ደረጃና ሁለተኛ ደረጃ ትምህርት ቤቶች ተዘግተው እንዲቆዩ መወሰኗን ተመላክቷል። መቼ ከፈቱ የሚለው ጥያቄ በቀጣይ ቀናት እንደሚገለጽም ዘገባው አክሏል። ኮሌራ በተበከለ ምግብ ውሃ የሚከሰት በሽታ አይነት ሲሆን በሰዓታት ውስጥ ህክምና የማይገኝ ከሆነ እስከ ሞት ሊያደርስ የሚችል የህመም አይነት መሆኑን መረጃዎች አመላክቷል። በህንድ የ20 አመቷ ወጣት ሴት አሰቃቂ ሞትን በርካቶችን አስደነገጠ። ባሳለፍነው እሁድ በህንድ ዋና ከተማ ዴሊ የ20 አመቷ ሴት አሰቃቂ ሞትን ማነጋጋሪና አስደንጋጭ ሆኗል። የመገናኛ ብዙሃን ዘገባዎች እንደሚናገሩት የዝግጅት ስራ አስኪያጅ የነበረችው ሴት ባሳለፍነው እሁድ ከስራ ስትመለስ ከመኪና ጋር ተጋጭታለች። ሌሎች አራት ተሳፋሪዎች ያሉት መኪናው ለብዙ ኪሎ ሜትሮች ማሽከርከሪያ የሴትዮዋን አስክሬን እየተጎተተ እንደነበርም ተናግሯል። ፖሊስ ጥሪው ከደረሰ በኋላ ተሽከርካሪው የማፈላለግ ስራ መጀመሩን ተናግሯል። ተከሳሾቹ በቁጥጥር ስር የዋሉ ሲሆን ተከሳሾቹ በቸልተኝነት ግድያና ሞት በማድረክስ እንደተመሰረተባቸው የፖሊስ ከፍተኛ ባለስልጣናትም ተናግሯል። ተከሳሾቹ መኪናው በዲሴምበር 31 እስከ ጃንዋሪ 1 ባለው ጊዜ ውስጥ ለመንዳት መኪናው ከጓደኛው ተበድሮ ነበር ሲል ፖሊስም ተናግሯል። ተከሳሾቹ የተጎጇን አስክሬን መንገድ ላይ ጥሎ ከቦታ መሸሹንም አክሏል። በፖሊስ ቁጥጥር ስር የሚገኙት ተከሳሾቹ እስካሁን ምንም አይነት መግለጫ ግን እንዳልሰጡም ተናግሯል። ፖሊስም ወንጀል ወደ ተፈጸመበት ቦታ እንደሚወስድና የተከሰሱበት ክስ ለማረጋገጥ መኪናውን በፎረንሲክ ባለሙያዎች ቡድን እንደሚመረመር ማስታውቋል። የተጎጂ ዘመዶች ከመግደላቸው በፊት የጾታዊ ጥቃት እንደፈጸሙባት ተናግረው ነበር። በትላንትናው ዕለት የአካባቢው ነዋሪዎችና የተጎጂ ቤተሰቦች በፖሊስ ጣቢያ ተቋማቸውን በማሰማት በጉዳዩ ላይ ጥልቅ ምርመራ እንዲደረግና ለተጎጂዋ ፍትህ እንዲሰጥ ሲልም ጠይቋል። ይሁን እንጂ የፖሊስ ባለስልጣናት ሴትዮዋ የጾታዊ ጥቃት መፈጸሙን ግን አላረጋገጡም። ጉዳዩ በሀገሪቱ ርዕሰ መዲና ላይ ፖለቲካዊ አለመግባባትንም አስከትሏል። የሀገር ውስጥ ጉዳይ ሚኒስትር አሚት ሻህ የፖሊስ ኮሚሽኑን ማናገራቸውና ጉዳዩ በፍጥነት እንዲጣራ ማዘዛቸውም ተናግሯል። ኳታር የእስራኤል ብሔራዊ ደህንነት ሚኒስተር በአልአክሳ መስጂድ ላይ ያደረሱትን ጥቃት በጽኑ አወገዘች። ኳታር የእስራኤል ብሔራዊ ደህንነት ሚኒስተር በእስራኤል ጥበቃ ስር በሚገኘው የአልአክሳ መስጂድ ቅጥር ግቢ ላይ የፈጸሙትን ጥቃት ዓለም አቀፍ ሕግና በተያዘችው የሩሲያ የሚገኙ የሐሺሚቲ ቅዱሳን ጠባቂዎች ጥበቃና የጣሰ እንደሆነም በጽኑ አወገዘች። የሀገሪቱ የውጭ ጉዳይ ሚኒስተር በዛሬው ዕለት በሰጡት መግለጫ የእስራኤል መንግስት በተያዘው የፍልስጤም ግዛት ውስጥ እየተካተተ ያለውን የማባባስ ፖሊሲን መቃወምና የአልአክሳ መስጂድ ሃይማኖታዊና ታሪካዊ ሁኔታዎችን በፍልስጤማውያን ብቻ ላይ ሳይሆን በዓለም ዙሪያ በሚሊዮኖች የሚቆጠሩ ሙስሊሞችን መጣስ ነው ሲሉም አያይዘው ተናግሯል። የውጭ ጉዳይ ሚኒስተርም በፍልስጤም ህዝብ ላይና በመሬታቸው እንዲሁም በእስላማዊና በክርስቲያን ቅዱስ ስፍራዎች ላይ ለሚፈጠረው የጥቃት ቡድን የእስራኤል ይዞታ ባለስልጣናት ተጠያቂም አድርጓል። እነዚህ ጥሰቶችን ለማስቆም ዓለም አቀፍ ማህበረሰብ አፋጣኝ እርምጃ እንዲወስድም ሚኒስተሩ አሳስቧል።
በሴኔጋል ነፍሰ ጡር የፓርላማ አባል በጥፍ የመታው ግለሰብ በእስራት ተቀጣ። የሴኔጋል ፓርላማ ወደ ብጥብጥ ማዕከልነት የለወጡት የምክር ቤት አባላት በስድስት ወራት እስራትም ተቀጧል። ነፍሰ ጡር የምክር ቤት አባል በጥፍ የመታውና በግርግሩ ተሳትፎ አድርጓል የተባለው የፓርላማ አባል ተመሳሳይ ቅጣትም ተላልፎበታል። ማሳታ ሳባ የተለያዩ የምክር ቤት አባላት የበጀት ጉዳይ ምክክር ሲደረግ ሀሳቤን ባልተገባ መንገድ ተቋማለች ያላትን ኤምዲጂ በጥፍ መምታታቸውን ምክር ቤቱም ብጥብጥ ውስጥ እንዳስገባውም ተናግሯል። በጥፍ የተመተቱ ጂኒ ቦድ ሳምባ ወንበሩን ሲወረውሩ አማዱ ዲንግ የተባሉ ሌላ የምክር ቤቱ አባል ሆዳቸውን በእርግጫም እንደመቷቸው ተናግሯል። የምክር ቤቱ አባላት ድርጊቱን በቀጥታ በቴሌቪዥን በመተላለፉ በሴኔጋል ቁጣን ቀስቅሶ እንደነበርም ተናግሯል። በዳካር የሚገኘው ፍርድ ቤትም በሁለቱ የምክር ቤት አባላት ላይ አስተማሪ እርምጃ መውሰዱንም ተናግሯል። ከስድስት ወራት እስራት ባሻገር 8144 ዶላር ካሳ ለቢጂንግ እንዲከፍሉም ተወስኗል። ቅጣቱ የተላለፈባቸው የምክር ቤት አባላት የተቃዋሚ ፒዩ ፓርቲ አባላት እንደሆኑም ይነገራል። በመጨረሻም ሳውዲና የተባበሩት መንግስታት ድርጅት ህገወጥ የሰዎች ዝውውርን ለመከላከል ስምምነት ተፈራረሙ። የሳውዲ አረቢያ የሰብአዊ መብት ኮሚሽንና የተባበሩት መንግስታት የአደንዛዥ እጽና የወንጀል ጽህፈት ቤት ህገወጥ የሰዎች ዝውውርን በመከላከልና በመቅረት አገራዊ አቅምን ለማጠናከር የሚያስችሉ ተግባራትና ተግባራዊ ለማድረግ ሁለተኛ ምዕራፍም ተፈራርመዋል። ስምምነቱ ህገወጥ የሰዎች ማዘዋወርን ለመዋጋት የኮሚቴ ብሔራዊ የድርጊት መርሃ ግብር አላማዎችን ማሟላትና ቀጣይነት ያለው ተጽዕኖ ለማምጣት አስተዋጽኦ ያደርጋል ተብሏል። ህገወጥ የሰዎች ዝውውር ሰብአዊ መብት ከሚጋፉና የግለሰቦችን ነጻነትና ክብር ከሚጋፉ እጅግ ወንጀል ከሚባሉ አንዱ እንደሆነም ተናግሯል። መንግስቱ ባወጣቸው በተቀላቀለችው ደንቦችና ዓለም አቀፍ ስምምነቶች የሁሉም ሰዎች ያለ አድሎ የሚጠቀሙበትና ተጎጂዎች የሚረዳ ህጋዊ ተቋሞ ማዕቀፍ እንዲገነባ መሰረቱ አሳስቧል። የስምምነቱ እድሳት መንግስቱ እነዚህ ወንጀለኞችን ለመዋጋትና ለመከላከል እንዲሁም እነዚህ ወንጀሎችን ለመከላከል ብሔራዊ አቅሞችን ለማዳበር በተያዙ ፕሮጀክቶችና ተነሳሽነት ለማካተት ባደረገው ቀጣይነት ጥረት ማዕቀፍ ውስጥ እንደሆነም ተናግሯል። በተባበሩት መንግስታት ድርጅት የአደንዛዥ እጽና የወንጀለኞች ጉዳይ ጽህፈት ቤት የክልል ተወካይ በበኩላቸው አጋርነቱን በደስታ ተቀብለው ስምምነቱ በዓለም አቀፍ በክልላዊና በዓለም አቀፍ ደረጃ እነዚህ ወንጀሎችን ለመከላከል ያለውን ትብብር ለማጠናከር ያለመ መሆኑን አሳስበዋል። ለሰዓቱ ያዝንላችሁ የቢላል መረጃ ይሄን ይመስል ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ሰላም አለይኩም ወራህመቱላሂ ወበረካቱሁ።